ዓለም ጉዷን በእንግሊዘኛውም በአማርኛውም ትርጉም ተሸክማለች። ሰርክ ያደረ የሚሰማው ጉዳይ ከፊሉ ወቸው ጉድ ሲያሰኝ አንዳንዱ ደግሞ እንደብሂሉ ጉድ ሳይሰማ ያስብላል። አሃዱ አግራሞትን የሚጭሩ ጉድ የሚያስብሉ ጉዳዮች ምንድናቸው? ዛሬስ ዓለም ላይ ምን አዲስ ነገር ተከስቷል የሚለውን ለውድ ቤተሰቦቹ ለመንገር የጉድ ዓለም የተሰኘ ጥንቅሩን ወደ እናንተ ማድረሱ ቀጥሏል። በየቀኑ በየሳምንቱ የሚሰሙትን ድንቃ ድንቅ ጉዳዮችንም ከupi.com እና ከኦዲቲ ሴንትራል ድረገጾች በሰፊው ተተንትነው አግኝተናቸዋል። ወይግሩም ድንቅ ያስባሉትን ጉዳዮችንም እንነግራችኋለን። መቤት ሲሳይ አዘጋጅተዋለች። ፍቅረ ሚካኤል ዘየደ አቀርበዋለሁ። የዘመኑ ሰው ተስማምቶ ያወጣውን ህግ የሚቃረን ህግ ልንነግራችሁ ነው። ሴቶች ቆንጆ ለመሆን እስከ ሩቅ ምስራቅ ሄደው የሌላቸው ውበት በገንዘብ በሚገዙባት በዚህ ቻለም ቆንጆ ለመሆን የተሰጣቸው ውበት የሚያበላሹ ሴቶች አሉ ብትባሉ ምን ትሉ ይሆን? ነገር ወዲ ነው። ህንድ ውስጥ የሚገኙት የአፓታኒ ጎሳ አባላት ናቸው። ቆየት ባለው ጊዜ እኚህ ጎሳዎች የሚኖሩበት መሬት ለምና ብዙ ምርት ይሰጥ ስለነበር የሌሎች ጎሳ አባላት መጥተው ምርትን ይዘርፉ ነበር። ነገር ግን ዘርፈው የሚሄዱት ንብረት ብቻ አይደለም፣ ቆነጃጅቶችንም ወደ እነሱ ይወስዱ ነበር። በዚህ የተማረሩት የአካባቢው ወንዶች ሴቶቻቸውን ለመጠበቅ ሲሉ ቁንጅናቸውን ማጥፋት እንዴት እንደሚቻል አስበው የመጣላቸው ሐሳብ አሁን ድረስ በጎሳው አባላት እየተተገበረ ነው። እኚህ የጎሳ አባላት ምን ያደርጋሉ ካላችሁ ያፍንጫቸውን ስሱን ክፍል ወይም አፍንጫ ክንፍ የሚባለውን በስተው ቀዳዳ ውስጥ ስስ ሸክላ ያደርጉበታል። በዚህም ቆንጆ ሆና የተወለደች ማንኛውም ሴት መልካም ያልሆነ ገጽታን ትላበሳለች። ይህን በማድረጋቸው ደግሞ ሴቶቻቸውን ከጠለፋ የታደጉት የዚያ ዘመን ወንዶች ትምርቱ አሁንም ቀጥሎ ሴቶቻቸውን ቆነጃጅቱን ያፍንጫቸው ስስ ቆዳ ላይ ሸክላ ማድረጉን ቀጥለውበታል። እንዲህ አይነት አንዳንድ ባህሎች ችግር የወለዳቸው ያሰኛሉ። ውድ ቤተሰቦቻችን ወደ ሌላ ጤነኛ ልጅ ስጠኝ ወደ አስባለን ጉዳይ እናሳልፋችሁ። አባቶች ወይም እናቶች ሲተርቱ ጤነኛ ልጅ ስጠን ይላሉ። ምክንያታቸው ብዙ ቢሆንም ለዛሬው ጉዳያችን የሚስማማ ሆኖ ስላገኘነው ተጠቅመነዋል። ወደ ሀገረ ፓኪስታን እንወሰዳችሁ። ሁለት ወንድማማቾች አብዱረሻድና ሾይብ ይባላሉ። በዓለም ላይ የሚገኙ ታዋቂ ዩኒቨርሲቲዎችና ሆስፒታሎች ከ400 ጊዜ በላይ ምርመራዎችንና ምርምሮችን በእነዚህ ወንድማማቾች ላይ ሰርተዋል። ነገር ግን ምንም አይነት ፍንጭ ሊያገኙ አልቻሉም። ምን ሆነው ነው ይህን ያህል ካላችሁ ነገሩ እንዲህ ነው። እኚህ ወንድማማቾች የሚንቀሳቀሱት በፀሐይ ብርሃን ነው። ፀሐይ ወደ ማደሪያዋ ስታዘቀዝቅ የእነሱም ህዋሳት አብረው ያንቀላፋሉ። ሌሊቱን ሙሉ ምንም ሳይንቀሳቀሱ ያድራሉ። ጨለማ በብርሃን ተረትቶ ፀሐይም ከተደበቀችበት ስትወጣ እነ ሾይብም አብረው ይወጣሉ። አብዱረዛቅና ሾይብ ፀሐይ ስትወጣ ይጫወታሉ፣ ይበላሉ፣ ያያሉ፣ ይንቀሳቀሳሉ። ሰው የሚሰራውን ነገር ሁሉ በፀሐይ ብርሃን ታግዘው ይሰራሉ። ፀሐይ ማዘቅዘቅ ስትጀምር ግን ሌሎች ልጆች ቡረቃቸውን ሲቀጥሉ ታላቅና ታናሽ የሆኑት ወንድማማቾች በፀሐይዋ ትዕዛዝ ወደ ቤታቸው መግባት አለባቸው። ካልሆነ ግን ካሉበት ስፍራ መንቀሳቀስ አይችሉም። ያለምን ቀልብ የሳቡት እና አብዱረሽድ ከ400 ጊዜ በላይ ተመርምረዋል። የአይምሮ ህመምተኛ ሊሆኑ ይችላሉ፣ ስለዚህ እየዋሹ ይሆናል በሚል ጥርጣሬ ቢጣልባቸውም ወደ አይምሮ ሐኪሞች ዘንድ ተልከው ግን ምን ላይ ተኝተው ይሆን? ምን በልተዋል? ምን ጠጥተው ይሆን? ወደ ውስጣቸው የገባው አየር ከምን ጋር ተቀላቅሎ ይሆን? ምን ላይ ተራምደው? የሚሉት ነገሮች ሁሉ ምርመራ ተደርጎባቸዋል። ግን ምንም የለም። ሁሌም ፀሐይ ስትጠልቅ መንቀሳቀስ ከማቆም በስተቀር የልጆቹን ሁኔታ ማወቅ ያልቻሉት ሳይንቲስቶች ስም አውጥተው ብቻ ተመልሰዋል። እሱም ዘ ሶላር ቦይስ የሚል ስያሜ። አባት ስለ ልጆቻቸው ሲናገሩ የልጆቼ መፍትሄና መድኃኒት ያለው ከፈጣሪ ዘንድ ብቻ ነው ይላሉ። ጤነኛ ልጅ ስጠኝ ታዲያ አያስብልም? የሰው ልጅ አካል አንድ ነገር ላይ ወይም ወደ አንድ አቅጣጫ ብቻ ለረጅም ጊዜ ከተቀመጠ ምን ይፈጠራል ብትባሉ መልሳችሁ ምን ይሆን? ሌላኛው ጉድ ያስባለን ጉዳይ ነው። ለዚህ ጉዳይ ምላሽ የሚሰጠውን ታሪክ እናጋራችሁ። በሀገረ ህንድ ነዋሪ የሆነው ባራት የተባለ ሰው በ1970ዎቹ እንደ አውሮፓውያን አቆጣጠር ባለትዳርና የልጆች አባት እንዲሁም የተሳካለት የሥራ ባለቤት ነበር። በሚያመልከው ሺቫ በተባለ አምላኩ ምክንያት ለሱ ለመገዛት ብሎ ሁሉንም ትቶ ይወጣል። እሱን ማድረጉ አይደለም የሚያስገርመው። ነገር ግን ለ49 ዓመታት እጁን ሲተኛ ሲራመድ፣ ምግብ ሲመገብ ሁሌም
አንድ እጁ ከፍ እንዳለ ነው። ይህንዳዊ ለ49 አመታት እጆቹን ከፍ አድርጎ ቆየው። ድሮ ልጆች ይያለን ጥያቄ ለመመለስ እጃችንን አውጥተን ለደቂቃዎች በዛው ባለንበት መቆም እንደሚከብደን ይሰው ግን ደቂቃዎች አረቱትም። ባለም ሰላም እስኪመጣ እጄን አላወርድም የሚለው ህንዳዊ አሁን ግን እጁን ላውርድ ቢልም እንኳን አይችልም። ለምን ካላችሁ ደግሞ ይህጁ ምንም አይነት የደም ዝውውርም ይሁን የህዋሳት እንቅስቃሴ ስለማይካሄድበት ቀጥ ብሎ ደርቋል። በግድ ይመለስ ቢባል እንኳን እንደ እንጨት ተሰብሮ አሊያም ከቦታው ተነቅሎ ሊሆን ነው። ሰላምን ለዓለም ሁሉ እሻለሁ የሚለው ባራቲ እጁን ከፍ አድርጎ ለ49 አመታት ሲቆይ ጽናቱን ግን እንዴት አገኘው የሚያስብል አይደለም? ግሩም ነው መቼስ። ወደ ሌላ የፈጣሪ ስራው ብዙ ወዳስ ባለን ጉዳይ እናሳልፋችሁ። ፕሪቲና ቢጌል ተጣብቀው የተወለዱ እህትማማቾች ናቸው። ከወገበታች ያላቸው አካላቸው ያንድ ሰው ነው። ማለትም ሁለት እግር አንድ የመራቢያ አካል፣ ከወገባቸው በላይ ደግሞ የሚጋሩት የተገናኙበትን መስመር ብቻ ነው። ሁለት ሆድ ሁለት ልብ አላቸው። ከአንገታቸው በላይ ደግሞ የየራሳቸው የአካል ክፍል አላቸው። እኚህ እህትማማቾች ትምህርታቸውን አጠናቀው ባለ ሁለት ዲግሪ ናቸው። አስተማሪም ሆነው ይሰራሉ። ነገር ግን ትምህርት ቤቱ የምትሰሩት በተመሳሳይ ሰዓት በመሆኑ የምከፍላችሁ አንድ ደሞዝ ብቻ ነው ብሎ ይከፍላቸዋል። እነሱ ግን ሁለት ደሞዝ ሊከፈልን ይገባል ባይ ናቸው። መንጃ ፍቃድ አላቸው። ለዛውም ሁለትን የሚነዱት ያላቸውን አንዳንድ እጅ ተጠቅመው አንድን መኪና ነው። ከወገባቸው በላይ የተለያዩ ስሜቶችን የሚያስተናግዱት ተጣብቀው የተወለዱት እህትማማቾች በቅርቡ የሚወዳቸውን ሰው አግኝተው ማግባታቸውም ነው የተገለጸው። እንዴት ሆኖ ካላችሁ ይኸውም በእነሱ ፍላጎትና ጥንካሬ ሊሆን ይችላል። ይህ ጉዳይ ኢትዮጵያ ውስጥ ቢሆን ወላጆች እንዴት በተሳቀቁ፣ ልጆችም እንዴት በተሸማቀቁ እንል ነበር። ነገር ግን ራስን በመቀበል ውስጥ የሚፈልጉበት ቦታ መድረስ እንደሚቻል እህትማማቾቹ ምስክሮች ናቸው። ውድ ቤተሰቦቻችን፣ ጉድ ያስባሉን ጉዳዮችን መርጠን ወደ እናንተ አቀረብን። በዛሬው የጉድ ዓለም መሰናዷችን ሳምንት ሌላ ዓለምን ጉድ ያሰኙ ጉዳዮችን ይዘን እስክንገናኝ ቸር ቆዩልን። መልካም ሳምንት።